ሰላም ሰላም ውድ የቻናላችን ቤተሰቦች አህመድ ይባላለሁኝ። ዛሬም አንድ ኤግዛምፕል እንሰራለን። ሰብስክራይብ ያላረጋችሁ ሰብስክራይብ በማድረግ እኛን እንድታበረታቱን ለማሳሰብ እንወዳለን። ወደ ጥያቄ ስንል ምንድነው a box of 20 gram ነው የሚለን። እንግዲህ rest on a smooth horizontal surface ነው የሚለን። ያ ማለት ነው 20 ኪሎ ግራም የሚመዝን ቦክስ ማለት ነው። ይሄን እንደምንመለከተው ማለት ነው ስሙዝ ሆሪዞንታል ሰርፌስ ማለት ነው ፍሪክሽንለስ ነው ማለት ነው። ይሄ ፍሪክሽንለስ ነው። ስለ ፍሪክሽን ስላላወራን ነው አሁን ስለ ፍሪክሽንለስ የሆኑ ነገሮች እየሰራን ያለ ነው። ለወደፊት ፍሪክሽን ሲኖራቸው ምን ይሆናል የሚለውን ነገር እንመለከታለን ማለት ነው። እና ግን አሁን ጥያቄያችን የሚለው ምንድነው 20 ኪሎ ግራም የሚመዝን ቦክስ ማለት ነው ሆሪዞንታሊ የተቀመጠው ስሙዝ ነው። ግን ይሄ ስሙዝ ነው ማለት ፍሪክሽናል ፎርስ የለም ማለት ነው። ዘን ጥያቄው ምንድነው የሚለው what will happen to the box ነው የሚለን። ምን ይፈጠራል ቦክሱ ላይ ነው የሚለን። ምን ይሆናል ቦክሱ ነው የሚለን if two forces of each magnitude this one are applied simultaneously to the box as shown in the diagram ነው የሚለን። እንግዲህ ሁለት ፎርሶች አሉ 200 ኒውተን የሆኑ ፎርሶች ማለት ነው። የመጀመሪያው ወደ ሌፍት በኩል በ200 ኒውተን ማለት ይሄኛው የመጀመሪያው ፎርስ ማለት ነው። ሁለተኛው ፎርስ ደግሞ እንደዚሁ ያው ተመሳሳይ ነው ተብለናል። ያ ማለት 200 ኒውተን ሁለት ፎርሶች ናቸው የተባለው። ስለዚህ ይሄ 200 ኒውተን በ30 ዲግሪ አባብ ዘ ሆሪዞንታል ነው የተባለው። ያ ማለት ከሆሪዞንታሉ በ30 ዲግሪ አፕ ሆኖ ይሄ 200 ኒውተን ሌላው 200 ኒውተን አፕ ላይ ተደረገ ነው የሚለን ማለት ነው። እና ምንድነው ዘ ቦክስ ዊል ነው የሚለን። እንግዲህ ቦክሱ ምን ይሆናል ነው የሚለን ጥያቄው ላይ ቅድም እንዳወራ ነው ማለት ነው። ምን ይፈጠራል ነው የተባልነው። ምንድነው ምርጫ ነው ጥያቄው። ዘ ቦክስ ዊል ነው የሚለን። የመጀመሪያው ቢ ሊፍትድ ኦፍ ዘ ሰርፌስ ነው የሚለን። ያ ማለት ነው ቦክሳችን ወደ ላይ ይነሳል ነው የሚለን። ልክ ወደ ላይ ይነሳል ማለት ነው። ሊፍትድ ኦፍ ማለት ፍሬዛል ቨርብ ነው። ወደ ላይ አፕ ሆኖ ይነሳል ነው የሚለን ማለት ነው። ቢ ደግሞ ምንድነው ሙቭ ቱ ዘ ሌፍት ነው የሚለን። ወደ ሌፍት በኩል ይጓዛል ነው የሚለን ማለት ነው። ሲን በምንመለከትበት ጊዜ ደግሞ ሙቭ ቱ ዘ ራይት ነው የሚለን። ወደ ራይት በኩል ነው የሚጓዘው ነው የሚለን። ያ ማለት ቢን ምንድነው የሚለው ቱ ዘ ሌፍት ነው የሚለው ማለት ወደዚህ በኩል ነው የሚጓዘው ነው የሚለን። ሲ ደግሞ ምንድነው ሙቭ ቱ ዘ ራይት ነው የሚለው። ሙቭ ቱ ዘ ራይት ማለት ልክ እንደዚህ ነው የሚጓዘው ነው የሚለን። ዲ ደግሞ ምንድነው ሪሜን አት ረስት ነው የሚለን። ያ ማለት አይንቀሳቀስም እንዳለ ነው የሚቀረው ነው የሚለን ማለት ነው። ስለዚህ ይሄንን እናያለን ማለት ነው። የመጀመሪያው ስራችን ምንድነው ፍሪ ቦዲ ዲያግራም ማውጣት ወይንም ፎርስ ዲያግራም ማውጣት ነው። እንግዲህ ከዚህ ቀደም ስለ ፍሪ ቦዲ ዲያግራም እና ስለ ፎርስ ዲያግራም አይተናል። ስለዚህ ቀላል ነው የሚሆንልን ማለት ነው። ሌታስ ድሮ ዘ ፍሪ ቦዲ ዲያግራም ነው የሚለን። እንግዲህ ፍሪ ቦዲ ዲያግራም እንዴት እንሰራለን የሚለው ነገር ከዚህ ቀደም እናውቃለን። ይሄ ቦክስ የነበረውን ይሄን ኦብጀክቱን በዶት መግለጽ ነው። ሌላ ነገር ምንም አዲስ ነገር የለም። ከፎርስ ዲያግራም ምንም የሚለየው ነገር የለም ማለት ነው። ያ ማለት ኦብጀክቱን በዶት መግለጽ ብቻ ነው እንጂ ልዩነታቸው ምንም ልዩነት የለውም ተባብለናል ማለት ነው። ስለዚህ ፍሪ ቦዲ ዲያግራማችን ልክ ይሄንን ነው የሚመስለው። ይሄ ለምን መጣ ስንል ምንድነው ልክ እዚህ ላይ አሁን ፎርስ ዲያግራሙን እንሳለውና ግልጽ ይሆንልናል። እዚህ ላይ ኖርማል ፎርስ አለ ብለን ከዚህ ቀደም ተነጋግረናል። ልክ ከሰርፌሱ ጋራ ፐርፔንዲኩላር የሆነ ነው ብለናል። ስለዚህ ይሄ ኖርማል ፎርስ ልክ እንደዛ አድርጌ ሳልኩኝ ዘን ዌይት ወደ ታች አለ። ልክ እንደዛ አድርገን ዌይት እንስላለን ማለት ነው። ይሄንን ዌይት እንበለው ወይንም ኤምጂ ማለት ትችላላችሁ። ከዛ ምንድነው የምናደርገው እነዚህ ፎርሶች ይሄኛው ፎርስ ኦሬዲ እንትስላል ነው 200 ኒውተን ራሱ ስለተሰጠን ይሄም ስለተሰጠን ሌላ ምን ስለው ነገር የለንም ማለት ነው። ከዛ በኋላ ምንድነው ወደ ፍሪ ቦዲ ዲያግራም ስንቀይረው ይሄንን ወደ ዶት መቀየር ማለት ነው። ይሄን ዶት ስናደርገው እዚች ላይ ዶት አለች ማለት ነው። እዚች ላይ ዶት አለች። ከዛ በኋላ ምንም አዲስ ነገር የለውም። ይሄው 30 ዲግሪ አፕ አደረግን 200 ኒውተን አደረግን። ከዛ 200 ኒውተን ቱ ዘ ሌፍት አደረግን ይሄኛው ማለት ነው። ከዛ በኋላ እንደገና ደግሞ ዌይት አደረግን ኤምጂ ማለት ነው ወደ ታች ማለት ነው። ከዛ ኖርማል ፎርስ ደግሞ ወደ ላይ አለ ማለት ነው። ከዛ ምንም ቀላል ነው የሚሆንልን ማለት ነው። ከዛ በኋላ ምንድነው የምናደርገው ኒውተን ሰከንድ ለው ነው አሁን የምንጠቀመው። ሲን ዘ ቦክስ ሙቭስ ሆሪዞንታሊ ነው የሚለን። እንግዲህ ይሄ ዕቃ የሚጓዘው ዞሮ ወዴት ነው የሚሄደው? ሆሪዞንታሊ ነው የሚጓዘው። ያ ማለት ይሄን ላጥፋውና ልክ እንደዚህ ነው የሚጓዘው። ወይ ወደዚህ ነው የሚጓዘው አለበለዚያም ደግሞ ወደዚህ በኩል ነው የሚጓዘው ማለት ነው። ያ ማለት ሆሪዞንታሊ ነው የሚጓዘው ወደ ላይ አይጓዝም ማለት ነው። ዘን the summation of the force along y is equal to 0 ነው የሚሆነው ማለት ምን ማለት ነው? ይሄ ዕቃ ወደ ላይ አይነሳም ማለት ነው። ስለዚህ ኤን ጣል ነው ማለት ነው። ኤ መልስ እንደማይሆን አወቅን ማለት ነው። ያ ማለት ነው ይሄ ኦብጀክት ምንድነው ይሄ 20 ኪሎ ግራም የሚመዝነው ቦክስ ወደ ላይ አይነሳም ማለት ነው። ያ ማለት ወደ ላይ አይነሳም ማለት
በዋይ አክሲስ ሞሽን የለም ማለት ነው ዘን ዘ ሳሚሽን ኦፍ ዘ ፎርስ አሎንግ ኢዝ ኢኳልስ ቱ 0 ብለን ሄርን ማለት ነው ማለት ኢዝ ኢኳልስ ቱ ኤም ኤ ካላችሁ በኋላ አክሰለሬሽን በዚህ ጊዜ 0 ስለሆነ ኢዝ ኢኳልስ ቱ 0 ያልነው ለዛ ነው ማለት ነው ዘን ምንድነው የምናደርገው ከዛ በኋላ ኖርማል ፎርስ አለ ይሄ ፍሪ ቦዲ ዲያግራማችን መመልከት ማለት ነው ኖርማል ፎርስ ሲደመር እናደርግና 200 ሳይን 30 ዲግሪ ነው ይሄ 200 ሳይን 30 ዲግሪ ማለት ይሄኛው ፎርስ ማለት ነው ይሄኛው ሪዞልቭ ስታደርጉት የሚኖረው ፎርስ ማለት ነው ልክ እንደዚህ ስለ ሪዞልቭ ከዚህ ቀደም ስላወራን ማለት ነው ከዛ ይሄኛው ደግሞ ሆሪዞንታል ሪዞልቭ ሲደረግ ልክ እንደዚህ ነው ያ ማለት ይሄ አሁን ማሰምረው 200 ኮዝ 30 ዲግሪ ነው አሁን ደግሞ ወደ ላይ የማደርገው ደግሞ ይሄ 200 ሳይን 30 ዲግሪ ነው ስለዚህ ያንን ነው እንትን ያልነው ማለት ነው ስለዚህ አፕ ስለሆነ ይሄ 200 ኒውተን ሳይን 30 ዲግሪ ወደ ላይ ስለሆነ ይሄው ከኖርማል ፎርስ ጋር አብረን የደመር ነው ልክ እንደዚህ ማለት ነው ከዛ ሲቀነስ እናደርግና ኤምጂ ነው የምናደርገው ለምን ኤምጂ ማይነስ ሆነ ምክንያቱም ዳውንዋርድ ስለሆነ ማለት ነው ያ ማለት ይሄ ዋይ አክሲስ ነው ይሄ ኤክስ አክሲስ ነው ብላችሁ መርጥ ይችላልላችሁ ግልጽ ስለሆነ ማለት ነው ይሄኛውን ኤክስ አክሲስ ብላችሁ መሄድ ማለት ነው ከዛ በኋላ ምንድነው እዚህ ኳስ 0 ነው አይደለም ምክንያቱም በዋይ አክሲስ ላይ ሞሽን የለም ብለን ስለተነጋገርን ማለት ነው ከዛ በኋላ ምን ይመጣልናል ኖርማል ፎርሳችን ምን ይመጣልናል ይሄ ይመጣልናል ማለት ነው ያ ማለት ኖርማል ፎርስ ኢኳልስ ቱ ኤምጂ ማይነስ 200 ሳይን 30 ዲግሪ ይመጣልናል ማለት ነው ከዛ በኋላ ምንድነው የምናደርገው እንግዲህ ይሄ ዕቃ የሚጓዘው ሆሪዞንታሊ ነው ስለተባለ ነው ቨርቲካል ዳይሬክሽን ያሉትን ፎርሶች ተደምረው ወንም ሪዛልታንታቸው 0 ይሆናል ብለን የተነጋገርነው ማለት ነው ዘን ኖርማል ፎርሱን እንግዲህ ዳይሬክት ሳብስቲቱት አድርገን ማግኘት እንችላለን ማስም ተሰጥቶናል ግራቪቲንም እናውቃለን ከዛ በኋላ 96 ኒውተን ይመጣልናል ማለት ነው ኖርማል ፎርስ ይሄ ኤን የሚባለው 96 ኒውተን ይመጣልናል ማለት ነው ሌላው ምንድነው አፕላይ ኒውተን ሰከንድ ለው ነው የምንለው ኒውተን ሰከንድ ለው ሆሪዞንታሊ ነው ያ ማለት ሆሪዞንታሊ ማለት ይሄ ዕቃ የሚጓዘው ሆሪዞንታሊ ስለሆነ ከዛ በኋላ እንግዲህ ኒውተን ሰከንድ ለው ነው አፕላይ የምናደርገው ማለት ነው አስዩም ዘ ቦክስ ሙቭስ ቱ ዘ ራይት ነው የምንለው ያ ማለት ይሄ ዕቃ ወደ ራይት በኩል ይጓዛል ብለን አስዩም እናደርግ ነው የሚለን ማለት ነው በነገራችን ላይ ይሄ አሰምሽናችን ወደ ሌፍት በኩል ማድረግ እንችላለን ይሄ ዕቃ ወደ ሌፍት ነው የሚጓዘው ብለን መሰየም እንችላለን ኤኒሃው ግን እኛ ወደ ራይት በኩል ይጓዛል ብለን አስዩም አደረግን ማለት ነው ይሄ ቦክስ እንግዲህ ሁለቶች ፎርሶች አፕላይ ሲደረጉ እኛ ይንቀሳቀሳል ብለን ያሰብነው ወደዚህ በኩል ወደ ራይት በኩል ይጓዛል የሚለውን ፖዚቲቭ ያደረግነው ለዛ ነው ማለት ነው ከዛ በኋላ ምንድነው የምናደርገው ዘ ሳሚሽን ኦፍ ዘ ፎርስ አሎንግ ኤክስ ኢዝ ኢኳልስ ቱ ኤምኤ ብለን እንሄዳለን ማለት ነው ማለት በኤክስ ዳይሬክሽን ያሉት ፎርሶች ሲደመሩ ከኔት ፎርሱ ጋር እኩል ይሆናሉ ማለት ነው ማለት ኔት ፎርስ ማለት ከዚህ ቀደም እንደተነጋገርነው ሪዛልታንት ፎርስ ማለት ነው በዚህ ጊዜ ኔት ፎርስ ማለት ማስ ታይምስ አክሰለሬሽን ነው ማለት ነው ዘን በኤክስ ዳይሬክሽን ያሉ ፎርሶች እነማን ናቸው የመጀመሪያው 200 ኒውተን ቱ ዘ ሌፍት ነው የሁለተኛው ደግሞ ምንድነው 200 ኒውተን ኮዝ ዚስ ዋን ማለት ነው ይሄንኛው ማለት ነው ያ ማለት 200 ኒውተን ኮዝ 30 ዲግሪ ማለት ነው ከዛ በኋላ ምንድነው የምናደርገው ይሄው ዳይሬክት ሳብስቲቱት ነው የምናደርገው ማለት ነው ያ ማለት 200 ኮዝ 30 ዲግሪ አል ያ ማለት ይሄኛውን ማለት ነው ወደዚህ በኩል ያለውን የ200 ኒውተን ይሄ በቢጫ የተሰራው ማለት ነው በቢጫ የተሰራው ሪዞልቭ ሲደረግ ማለት ነው ልክ እንደዚህ እንደሆነ ቅድም ሲየው ነበረ ከዛ በኋላ ይሄንኛውን ኮምፖነንት ነው እየሰራን ያለው አሁን ከርሰሩ እንዳለው ማለት ነው ዘን ምንድነው የምናደርገው ከዛ በኋላ 200 ኮዝ 30 ዲግሪ ሲቀነስ አደረግንና 200 ኒውተን ነው ለምን ሲቀነስ አደረግን ምክንያቱም ቱ ዘ ሌፍት ስለሆነ ማለት ነው እኛ ወደዚህ በኩል ያለውን ፖዚቲቭ አድርገን ነበር የወሰድነውና ማለት ነው እዚህ ኳለስቱ ማስ ታይምስ አክሰለሬሽን እንላለን ማለት ነው ከዛ በኋላ ምንድነው የምናደርገው አክሰለሬሽን አይፈልጉ የተባልነው አክሰለሬሽን ነው የምንፈልገው ያ ማለት አክሰለሬሽናችንን ስንሰራ ነው ይሄ ዕቃ ወደ ሌፍት ነው ወደ ራይት በኩል ነው እንደዚህ ደግሞ ነው ወይስ አይንቀሳቀስም የሚለውን ነገር ለማወቅ የሚጠቅመን ማለት ነው ስለዚህ አክሰለሬሽናችንን እንሰራለን ማለት ነው ምን እናደርጋለን ኦቨር እናደርግና እዚህ መተን ኦቨር ኤም እናደርጋለን ማለት ነው እዚህ ላይ መተን ኦቨር ኤም ማድረግ ማለት ነው ከዛ ኤም በኤም ይጣፋና ማን ይቀራል 200 ኮዝ 30 ዲግሪ ሲቀነስ 200 ኒውተን ዲቫይደድ ባይ ማስ ይመጣልናል ማለት ነው ይሄኛው ማለት ነው አሁን እያወራን ያለ ነው ይሄኛው ማለት ነው ዘን የማስ ዋጋ ስንት ተሰጥቶናል 200 ኪሎ ግራም ስለተሰጠን ይሄው ዳይሬክት ሳብስቲቱት አደረግን ዘን 200 ኮዝ 30 ዲግሪ ማይነስ 200 ዲቫይድ ባይ 20 ስናደርገው የሚመጣልን ቫልዩ የላይኛው 200 ኮዝ 30 ዲግሪ ማይነስ 200 ስናደርገው የሚመጣው ቫልዩ ማይነስ 26.79 ይመጣልናል ዘን ዲቫይድ ባይ 20 ስናደርገው የሚመጣልን ስንት ቫልዩ ነው ማይነስ 1.34 ሜትር ፐር ሰከንድ ስኩዌር ነው እዚህኛው ነው አሁን ማይነሱ አሁን ከዚህ ቀደም እንደተነጋገርነው አስዩም አድርገን በህርንበት ዳይሬክሽን ኔጌቲቭ ከመጣብን ምንድነው እኛ አስዩም ካደረግነው በተቃራኒው ዳይሬክሽን እንደሚጓዝ ነው ይሄን ዕቃ የሚነግረን ማለት ነው ስለዚህ እቺ ኔጌቲቭ የምታመለክተው ምንድነው ይሄ ቦክስ ወደ ራይት በኩል ሳይሆን የሚጓዘው
ወደ ሌፍት በኩል በ1.34 ሜትር ፐር ሰከንድ ስኩዌር ይጓዛል ነው የሚለን ማለት ነው። ስለዚህ ባጭሩ ምንድነው ይሄ ዕቃ የሚጓዘው ወዴት ነው? ወደ ራይት ሳይሆን ወደ ሌፍት ነው የሚጓዘው ነው። ወደዚህኛው በኩል ነው የሚጓዘው ነው። ይሄኛው ወደ ራይት በኩል አይጓዝም ማለት ነው የሚለን ማለት ቺ ማይነሷ የምታመለክተ ማለት ነው። ያ ማለት መጀመሪያ ምክንያቱም አሱም ያደረግነው ወደ ራይት በኩል ይጓዛል ብለን ነበር አሱም ያደረግነው። ከዛ በኋላ ግን እኛ ያገኘነው ኔጌቲቭ አንሰር ስለሆነ እኛ አሱም ካደረግነው ራይት ነበረ። የራይት ኔጌቲቭ ወይንም ኦፖዚት ዳይሬክሽኑ ምንድነው ማለት ነው? ሌፍት ነው ማለት ነው። ስለዚህ ይሄንን ማወቅ አለብን ማለት ነው። ከዛ እንግዲህ መልሳችን ምንድነው? the negative answer here means that the box moves in the direction opposite to the assumption ነው የሚለን። እንግዲህ አስዩም ካደረግነው ቦክሳችን የሚጓዘው አስዩም ካደረግነው በተቃራኒ ዳይሬክሽን እንደሚነግረን ነው። ይሄ ኔጌቲቭ ነምበሩ የሚያመለክተው ማለት ቺ ኔጌቲቭ የምታመለክተው ማለት ነው። then in other words the box moves what to the left ነው የሚለን ማለት ነው። ይሄ ቦክስ የሚጓዘው ወዴት ነው ማለት ነው? ወደ ሌፍት በኩል ወደዚህኛው በኩል ነው የሚጓዘው ብለን እንደመድማለን ማለት። ስለዚህ መልሳችን ማን ይሆናል ማለት ነው? ቢ ይሆናል ማለት ነው። ስለዚህ ምርጫችንን እንጻፍ። therefore B is what the correct answer B ምን ሆነ ማለት ነው? መልሳችን ይሆናል ማለት። ስለዚህ B is the correct answer ብለን ጥያቄያችንን በዚህ እንጨርሳለን ማለት ነው። ለዛሬ እዚህ ላይ ይብቃን። ላይክ፣ ሼር፣ ሰብስክራይብ አድርጉልን። የእናንተ ላይክ ማድረግ ለኛ ይጠቅመናልና ማለት ነው። እንደዚሁም ደግሞ ሰብስክራይብ ማድረጋችሁንም እንዳትረሱ ለማለት እንወዳለን። ለዛሬ እዚህ ላይ ይበቃናል። እናመሰግናለን።